እንዴት ናችሁ የሴምኪ ተመልካቾች? መስኪ ነኝ። ዛሬ ደግሞ ብዙ ጊዜ ስትጠይቁት የነበረውን ቪዲዮ ነው ይዤ የመጣሁት። ግን ቤዚክ ኢንትሮዳክሽን ነው የሚሆነው። ዋና ዋና ነገሮችን ብቻ ነው በዚህ ቪዲዮ ማሳየው። በቀጣይ ቪዲዮ ደግሞ ዲቴል ወደምትፈልጉት እገባለሁ ማለት ነው። ብዙ ሰው ስለ ጂአርኢ ንገሪን ለማስተርስ አፕላይ ማድረግ እንፈልጋለን ብሎ ኮሜንት ላይ ጠይቆኝ ነበረ እና ዛሬ ስለ ጂአርኢ ነው ማወራው ማለት ነው። ጂአርኢ ምን እንደሆነ፣ ለምን መውሰድ እንዳለብን፣ ምን እንደሚይዝ፣ የት እንደሚሰጥ፣ ክፍያውን ምናምን ነገር ነው ማወራው። ጠቃሚ ቪዲዮ እንደሚሆን ተስፋ አደርጋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ሴምኪንም ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። መጀመሪያ ጂአርኢ ምንድን ነው ወደሚለው ጥያቄ ስንገባ GRE ሲተነተን ግራጁዌት ሪኮርድ ኤግዛሚኔሽን ይባላል። በኢቲኤስ ነው የሚዘጋጀው። ኢቲኤስ ደግሞ ኤዱኬሽናል ቴስቲንግ ሰርቪስ ነው እና ይሄ ኢቲኤስ GRE፣ ቶፍል፣ ቶይክ ምናምን የሚባሉ የተለያዩ ኤግዛሞችን የሚያዘጋጅ ነው። በእነሱ የተዘጋጀ ነው GRE ማለት ነው። እና ልክ ኤስኤቲ ከሃይ ስኩል ጨርሰን ወደ ኮሌጅ ለመግባት የምንወስደው አድሚሽን ኤግዛም እንደሆነው GREም ከአንደርግራጁዌት ዲግሪያችንን ጨርሰን ወደ ማስተርስ ለመግባት ወደ ግራጁዌት ስኩል ለመግባት የምንወስደው እንደ ኢንትራንስ ኤግዛሚኔሽን ነው ማለት ነው። እና ዩኒቨርሲቲዎች ጂአርኢን የሚያዩት ያ ተማሪ የእነሱን ፕሮግራም ለመውሰድ ብቃት አለው ወይ የሚለውን ቼክ ለማድረግ ነው። ለግራጁዌት ስኩል ዝግጁ ናቸው ወይ የሚለውን ጥያቄ በጂአርኢ ውጤታቸው ያያሉ ማለት ነው። በእርግጥ ልክ ለሃይ ስኩልም ትራንስክሪፕት፣ ኤክስትራ የሰራችሁት ነገር ምናምን እንደሚታየው ለማስተርስም አፕላይ ስታደርጉ ጂአርኢ ብቻ አይደለም የሚታየው። ጂአርኢ ከሚታዩት ነገር አንዱ ነው እንጂ ልክ ይሄ ጂፒያችሁ፣ የአንደር ግራጁዌት ዲግሪ ጂፒያችሁ፣ ፐርሰናል ስቴትመንታችሁ፣ ሪኮሜንዴሽን ሌተር ከአስተማሪዎች የሰራችሁት ስራ እና ሪሰርቻችሁ ምናምን ነገር ሁሉ ይታያሉ። ግን ከዛ ውስጥ ደግሞ ጂአርኢ አንዱ ነው እንጂ ጂአርኢ ብቻ በቂ ነው ማለት አይደለም። ልክ ኤስኤቲ ላይ ማትስ፣ ሪዲንግ እና ራይቲንጋችን እንደሚታየው በጂአርኢም እንደዛው እኚህ ሶስቱ ነገሮች ይታያሉ ማለት ነው። በእርግጥ ሰብጀክት ቴስቶች አሉት፣ ባዮሎጂ ምናምን ነገር የተለያዩ ሰብጀክቶች። ግን እሱን ዩኒቨርሲቲው የምትፈልጉት ዩኒቨርሲቲ ውሰዱ ካላላችሁ በስተቀር መውሰድ አይጠበቅባችሁ። በአጠቃላይ ፈተናው 3 ሰዓት ከ45 ደቂቃ ነው የሚፈጀው እና ያለውም ሴክሽን ይሄ ዋናው ፈተና ሰብጀክት ቴስቶቹ ሳይሆን ጀነራል ቴስት የሚባለው ቨርባል ሴክሽን አለው፣ አናሊቲካል ራይቲንግ ሴክሽን አለው እና ማትስ ወይም ኳንቲቴቲቭ ሴክሽን አለው ማለት ነው። የሚያዙትም ከ170 ነው። ሃይስት የምታገኙት 170 ነው። ማትሱ 170፣ ቨርባሉ 170። ግን ይሄ አናሊቲካል ራይቲንጉ ለብቻው ነው፣ ለብቻው ስኬል ነው ያለው። ከ170 አይደለም የሚያዘው እሱ። ከ0 እስከ 6 ባሉት ነጥቦች ግሬድ ይደረጋል ማለት ነው። እንደ ሌሎቹ 170 አይደለም። እና ብዙ ጊዜ አቬሬጅ ስኮር የሚባለው ለእነዚህ 150 የሚያገኝ ሰው ነው። ከ170 ለሁለቱም 150 አካባቢ የሚያገኝ ሰው አቬሬጅ ውጤት ነው ይባላል። የጂአርኢ ውጤታችንን አሁን የኤስኤቲን የማስታውሰው አንድ ጊዜ ከተፈተንን በኋላ ያንን ውጤት እስከ 2 ዓመት ድረስ መጠቀም እንችላለን፣ ኤክስፓየር አያደርግም ይባላል። የጂአርኢ ደግሞ 5 ዓመት ነው። ያ ውጤት ከ5 ዓመት በኋላ ያው ኤክስፓየር ያደርጋል። ግን በ5 ዓመት ውስጥ ለፈለግነው ቦታ አንድ የተፈትነን ባገኘነው ውጤት አፕላይ ማድረግ እንችላለን ማለት ነው። እና ለጂአርኢ የት ነው ሬጅስተር የምናደርገው ወደሚለው ደግሞ ስንመጣ የኢቲኤስ ዌብሳይት አለ። ያው ኢቲኤስ ቅድም ብየዋለሁ ኤዱኬሽናል ቴስቲንግ ሰርቪስ ማለት ነው። እና የእነሱ ዌብሳይት የጂአርኢ ዌብሳይት አለ። እዛ ላይ ሬጅስተር ማድረግ ይቻላል ማለት ነው። ከዛ ደግሞ የት ነው የምንወስደው፣ ኢትዮጵያ ውስጥስ የት ነው ቴስቱ የሚሰጠው ወደሚለው ጥያቄ እንመጣለን። ያው ከኮቪድ በኋላ ብዙ ነገሮች ኦንላይን መሰጠት ጀምረዋል እና ጂአርኢም ኦንላይን 7ቱም ቀን ይሰጣል። ግን ኦንላይን ለመውሰድ ደግሞ ሪኳየርመንቶች አሉ የሚያስፈልጉ ግዴታ ማሟላት ያለብን። ለምሳሌ ኮምፒውተር ያስፈልጋል፣ ላፕቶፕ ወይም ዲስክቶፕ፣ ታብሌት፣ ስልክ ምናምን ነገር ለኦንላይኑ ፈተና አይቻልም። እና ዊንዶውስ ደግሞ ዊንዶውስ 10 ወይም ዊንዶውስ 8 ያስፈልጋል። ወይም ደግሞ ያው የአፕል ደግሞ ማክ። ብቻ ይሄ ሪኳየርመንቶቹን እዛው የኢቲኤስ ዌብሳይት የጂአርኢ ዌብሳይት ላይ ማየት ትችላላችሁ። ቤት ለመፈተን ምን ምንድነው የሚያስፈልገው የሚለው። ብራውዘር ደግሞ ክሮም ያስፈልጋል። እና ደግሞ ሌላ እነሱ ዳውንሎድ አድርጋችሁ ኢንስቶል አድርጓችሁ የሚሏችሁ ነገር አለ፣ የሆነ ሴኪዩር ብራውዘር ብለው በፈተና ጊዜ ቺት እንዳታረጉ ምናምን ሴኪዩርድ የሆነ ፈተና እንድታረጉ የሚያደርግ ነገር ነው። እሱንም ዳውንሎድ አድርጋችሁ መጫን አለባችሁ ማለት ነው ፈተናውን ኦንላይን ለመፈተን። ስፒከር፣ ማይክሮፎን፣ ካሜራም ያው እነሱም የሚያስፈልጉ ነገር ናቸው። እና ባዶ ክፍል፣ የተዘጋ ክፍል ውስጥ መሆን አለባችሁ፣ ያው ከቤት የምትፈተኑ ከሆነ ማለት ነው አሁን እያወራው ያለሁት። እና ፈተናውን ከመጀመሪያችሁ በፊትም ካሜራው የሚንቀሳቀስ መሆን አለበት ማለት
ማዞር የምትችሉት ነገር መሆን አለበት። ክፍሉን አዙራችሁ በሩ ዝግ መሆኑን ለብቻችሁ መሆናችሁን ማሳየት አለባችሁ ማለት ነው። ውስጥ ኦንላይን ፕሮክተር ይመደባል የሚያያችሁ ቼክ የሚያደርጋችሁ እና በፈተና ጊዜ ደግሞ ኖት ቴኪንግም በኖርማል ወረቀት መጻፍ አይፈቀድም። ይሄ አንዳንድ ቦርዶች አሉ አይደል በህፃንነት እንዲሁም የነበሩን ተጽፉበት እና ከዛ ማጥፋት የምትችሉት የሆነ ትንሽዬ ቦርድ ነገር እንደዚህ አይነት ነገር ምናምን ነው። እሱን ያው ቀጥታ ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ። ያው ማሟላት ትችላለሁ አልችልም የሚለውን ነገር ቼክ እንድታደርጉ። ግን በኖርማል ፔን ፔንስል ምናምን በኖርማል ወረቀት ኖት ስትፈተኑ መውሰድ አይቻሉም። የግዴታ መጥፋት የሚችል ነገር መሆን አለበት እና ማጥፋታችሁንም ቪዲዮ ላይ ማሳየት አለባችሁ ማለት ነው ለፕሮክተራችሁ ፈተናውን ስጨርሱ። እና ይሄ ከቤት ለመፈተን ለምፈልጉ ሰዎች ነው። በአካልም ሄዳችሁ መፈተን ትችላላችሁ። ብዙ ጊዜ እኛ ሀገር አዲስ አበባ ውስጥ የሚሰጠው ቅድስተ ማርያም ነው። እና አሁን ቀጥታ ገብቼ የት እንደሚሰጥ ቴስቲንግ ሴንተሮቹ ቀኖቹን እንዴት እንደምናይ ላሳያችሁ። ጉግል ላይ ሄዳችሁ GRE ቴስት ETS ብላችሁ ሰርች አድርጉ። አሁን እኔ የምነካውን ስትነኩት ወደዚህ ይወስዳችኋል። GRE ሆም ፔጅ የሚለውን ነው የምትነኩት። ወደ ታች እየሄዳችሁ የተለያዩ ነገሮችን ማንበብ ትችላላችሁ። አሁን የምናየው ሎኬሽን እና ቀን የሚያሳየውን ነው። ስለዛ እሱ እነካለን። ፈተናውን ቤት ለመፈተን የሚያስፈልጉት ነገሮች እዚህ ላይ ተዘርዝረዋል። ቤት መፈተን ለማትችሉ ደግሞ የት እንደሚሰጥ እዚህ ላይ ቼክ ማድረግ እንችላለን ማለት ነው። ጀነራል ቴስቱን ስለሆነ እሱን ነው የምንመርጠው። ከዛ ከተማውን እናስገባለን። ያው አዲስ አበባ ብለን ነው የምንጽፈው። ከኖቬምበር እስከ ዲሴምበር ባለው ጊዜ ውስጥ እነዚህ ቀናት ላይ ይሰጣል ማለት ነው ፈተናው። ስንነካው ደግሞ ሎኬሽኑን ያሳያል። ሴንት ሜሪ ዩኒቨርሲቲ ወይም ቅድስተ ማርያም ዩኒቨርሲቲ ነው የሚሰጠው ማለት ነው። ቦታ ሊሞላ መድረሱንም ያሳያል። ወደ ኋላ ተመልሰን ወሩንም ቀይረን ወደፊት ያሉትንም የፈተና ቀናቶች ማየት እንችላለን። አሁን ከፌብሩዋሪ እስከ ማርች ባለው ጊዜ ነው ሰርች እያደረኩ ያለሁት። ፌብሩዋሪ 14 እና ማርች 17 እንደሚሰጥ ያሳያል ማለት ነው በ2023። ፈተና የሚሰጥበትንም ሰዓት ቼክ ማድረግ እንችላለን። እዚህ ጋር እንደሚያሳየው 10 AM ይላል ወይም ከጠዋቱ 4 ሰዓት። ሬጂስተር የሚለውን ተጭነን መመዝገብ እንችላለን ማለት ነው። ያው አሁን እንዳሳየዋችሁ ኢቲኤስ ዌብሳይት የጂአርኢ ዌብሳይት ላይ ገብታችሁ ቴስት ሴንተሩንም ቼክ ማድረግ ትችላላችሁ፣ ሬጂስተር ማድረግም ትችላላችሁ። ከዛ ስንት ብር ነው ወደሚለው ደግሞ ስንመጣ በአቬሬጅ ወደ $205 አካባቢ ነው የሚባለው እና ያው ከኤስኤቲ እጥፍ ማለት ነው። ኤስኤቲ በፊት $100 ምናምን ነበረ የነበረው እና ዋጋው ትንሽ ከበድ ይላል። ስለዛ በደንብ አጥንቶ በደንብ ተዘጋጅቶ መፈተንን ሪኮመንድ አደርጋለሁ። ያው ድጋሚ መፈተን ትችላላችሁ ካልተሳካ ምንም ችግር የለውም። እሱ ግን በደንብ 10 ጊዜ ላለመፈተን ይሄ ብሩም ውድ ስለሆነ አሁን 2 ጊዜ ብትፈተኑ $400 በላይ ነው የሚሆነው። ስለዛ በደንብ ተዘጋጅታችሁ ተፈተኑ። ፈተናውን እንዴት አድርገን ማጥናት አለብን፣ እንዴት አድርገን ማስተር ልናደርገው እንችላለን፣ ሪሶርሶችን ከየት ማግኘት እንችላለን የሚለውን ነገር ደግሞ በቀጣይ ቪዲዮ ይዤላችሁ እመጣለሁ። ይሄ በዚህ ቤዚክ ኢንትሮዳክሽን ቀለል ያለ GRE ምንድነው የሚለውን እንዴት እንወስደዋለን፣ እንዴት አድርገን ዌብሳይት ውስጥ ገብተን ቴስት ሴንተሩን ማየት እንችላለን የሚለውን ነገር ለማሳየት ነው። ያው እንዳልኩት ኢንትሮዳክሽን ነው። በቀጣዩ ቪዲዮ ተጨማሪ መረጃዎችን እንዴት ማጥናት እንዳለብን ሁሉን ነገር አሁን ያልኳችሁን ነገር ይዤ እመጣለሁ። እስከዛ ድረስ እናንተም ሜስኪን ሰብስክራይብ አድርጉ። ጥያቄዎች ካሏችሁም ኮሜንት ላይ አስቀምጡልኝ። ቪዲዮውን እዚህ ድረስ ስላያችሁ አመሰግናለሁ። ቻው ቻው።